የሚቀጥለው ፕሮጀክት 4 ነው ፕሮጀክት 4 ላይ ፐርሰናል በጀት እና ሴቪንግ ፕላን የተመለከተ ነው ዴቨሎፕ ኤንድ ዩዝ ፐርሰናል በጀት ኤንድ ሴቪንግ ፕላን ፕሮጀክት ዲስክሪፕሽኑ on May 31 2017 Ethio takes home 3,000 months from working at the stationery in a town as a salary. His expenses for the month include medical for 650, food for 750, clothing 800, recreation for 350. And the difference between monthly income and salary and expenditure is saving. Description ላይ አቶ ጉግሳ በወር የሚያገኘው ገቢ 3000 ብር ነው ይገልጻል። ከ3000 ብር ውስጥ የመደበው ወጪዎቹ ማለት ነው ወጪዎቹ ለሕክምና 650 ብር፣ ለፉድ 750 ብር፣ ክሎዚንግ 800 ብር፣ ለሪክሬሽን 350 ብር ከወጪ ቀሪ ወጪ አውጥቶ ከኢንካሙ ላይ ሲቀንስ የሚቀንሰው ቀሪ በሙሉ saving ማለት ነው። በዚህ መሰረት based on the above information calculate the saving plan for autobus saving ስንት ነው? ሴቪንጉን ለማግኘት መጀመሪያ ወራዊ ገቢውን ስናሰላለን፣ ሁለተኛ ወራዊ ቶታል ኤክስፔንሱ ያደርግና ከወራዊ ገቢው ላይ ወራዊ ወጪውን ስንቀንስ የሚቀረው ሴቪንግ ፕላን ማለት ነው። በዚህ መሰረት የአቶ ጉግሳ ወራዊ ገቢ ኢንካም 3000 ብር ሲሆን ቶታል ኤክስፔንስ የምንላቸው የሜዲካል፣ ክሎዚንግ፣ ሪክሬሽን እና የፉድ አንድ ላይ ሲደመሩ 2550 ብር። በዚህ መሰረት ከወራዊ ገቢው 3000 ብር ላይ አጠቃላይ ወራዊ ወጪውን ስንቀንስ የሚቀረን 450 ብር የአቶ ጉግሳ ሴቪንግ ፕላን ማለት ነው። ጨርሰናል። ታስክ 4 ማለት ነው። ታስክ 2 assume the following data is giving budgeted actual income and expenditure of Ethio Gugsa for the month of May 31, 2007. The percentage of actual income and expenditure will be based on the estimated income and expenditure. በዚህ ላይ የሚለው ምንድነው? actual income እና expenditure የተመሰረተው በኤስቲሜትድ ላይ ነው። ከኤስቲሜትዱ ነው actual የምናወጣው ማለት ነው። በዚህ መሰረት actual income 80% ሲሆን estimated income 3200 ነው። የሜዲካል ኤክስፔንዲቸር actual 85% ሲሆን estimated 750 ብር ነው። የፉድ 100% የፉድ estimated expenditure 920 ብር ነው። የክሎዚንግ actual 50% ነው። estimated 730 ነው። recreation 75% ነው actual estimated 280 ብር ነው። በዚህ መሰረት using the above information amount of actual income is expected to perform the following. Task 4 to compute the amount of actual income and expenditure of Ethio. actual income እና expenditure የሜይል ካልኩሌት አድርግ ነው የሚለው። ይሄን ካልኩሌት ለማድረግ በቀጥታ በፐርሰንቴጅ የተሰጠው actual income ከኤስቲሜትዱ ላይ ማውጣት ነው። በዚህ መሰረት ከኢንካም እንጀምራለን። ከኢንካም ስንጀምር ኤስቲሜትድ 3200 ነው። actual 80% ነው። actual income ማለት የኤስቲሜትዱ 80% ማለት ነው። ኤስቲሜትዱ 3200 ከሆነ የ3200 ብር 80% 2560 ብር ስለሆነ 2560 ብር actual income ብለን እንይዛለን። ወጪዎቹም ልክ ኢንካሙ በተሰራበት መልኩ ነው የሚሰሩት። ሜዲካል ኤስቲሜትድ ኤክስፔንዲቸር በሜይ ውስጥ ማለት ነው 750 ብር ነው። actual ግን 85% ነው ይላል። በዚህ መሰረት የ750 ብር 85% 637 ብር ከ50 actual expenditure medical expenditure እንለዋለን። የፉድ 100% ይላል። ኤስቲሜትዱ 920 በዚህ መሰረት ሙሉ በሙሉ ስለሆነ actual 920 ብር ይሆናል ማለት ነው። የክሎዚንግ
50% ነው ይላል አክቹዋል። ኤስቲሜትዱ ስንት ነው? 730 ብር ነው። የ730 ብር ግማሽ 365 ብር ወይንም 50%ቱ የክሎዚንግ አክቹዋል ኤክስፔንዲቸር ነው ማለት ነው። ለሪክሬሽን 75% ነው። ኤስቲሜትድ ወጪው ኤክስፔንዲቸሩ 280 ብር ነው። የዚህ 75% 210 ብር ይመጣል ማለት ነው። በዚህ መሰረት ቶታል ኤክስፔንስ ማለት አራቱ አክቹዋል ኤክስፔንሶች የሜዲካል፣ የፉድ፣ ክሎዚንግ እና ሪክሬሽን 2132 ብር ከ50 ሲሆኑ አክቹዋል ኢንካም የምንለው 2560 ሲሆን ከአክቹዋል ኢንካሙ ላይ ቶታል ኤክስፔንሱን ስንቀንስ 427 ብር ከ50 ይቀረናል። ይሄ ሴቪንግ ብለን እናስቀምጠዋለን ማለት ነው። ቶታል የምንለው አጠቃላይ የቶታል ኤክስፔንስ እና ሴቪንግ አጠቃላይ ድምር ነው ማለት ነው። ታስክ ፎርስ 3 ፋይንድ ዘ አክቹዋል ኤንድ ኤስቲሜትድ ሴቪንግ አማውንት ኢን ብር ይላል። የመጀመሪያው አክቹዋል ሴቪንግ ኦልሬዲ ሰርተነዋል፣ ብቻውን ስለተጠየቀን የምንመልሰው ማለት ነው። አክቹዋል ሴቪንግ ላይ አጠቃላይ አክቹዋል ሴቪንጉ ከኢንካሙ ላይ 2560 ላይ ቶታል ኤክስፔንሱ 2132 ብር ስንቀንስ 427 ብር ከ50 ሰንጠረዡ ላይ እንደሚታየው 427 ብር ከ50 አክቹዋል ሴቪንግ ነው። ኤስቲሜትድ ሴቪንግ የምንለው ደግሞ ወደ ኤስቲሜትድ ሰንጠረዥ ሄደን ስናይ ገቢው ወርሃዊ ገቢው ኢንካሙ 3200 ብር ነው። አጠቃላይ ወጪዎቹ ደግሞ የሜዲካል፣ የፉድ፣ ክሎዚንግ እና የሪክሬሽን ድምር ውጤት 2680 ሲሆን ኤስቲሜትድ ሴቪንጉ 520 ብር ይሆናል ማለት ነው። ታስክ 4 ካልኩሌት ዘ ፐርሰንቴጅ ኦፍ አክቹዋል ሴቪንግ አጌንስት ኤስቲሜትድ ሴቪንግ። ቤዝ የምናደርገው ኤስቲሜትድ ሴቪንግ ሲሆን የአክቹዋል ሴቪንግ ከኤስቲሜትድ ሴቪንግ አንጻር ምን ያህል ነው ፐርሰንቴጁ ነው። በዚህ መሰረት ዘ ፐርሰንቴጅ ኦፍ አክቹዋል ሴቪንግ አጌንስት ኤስቲሜትድ ሴቪንግ ማለት ከፈለግን 520 ብር ኤስቲሜትድ ሴቪንግ ነው፣ እንደ 100% እንወስደዋለን። 427 ብር ከ50 አክቹዋል ሴቪንግ ነው። በዚህ መሰረት 520 ብር 100% ከሆነ 427 ብር ከ50 አክቹዋል ሴቪንጉ ስንት ፐርሰንት ነው የሚል ነው። ክሮስ ማልቲፕሊኬሽን እንጠቀማለን ማለት ነው። በዚህ መሰረት የአክቹዋል ሴቪንግ ፐርሰንቴጅ ለማግኘት አክቹዋል ሴቪንግ 427 ብር ከ50 ሲባዛ በ100% ሲካፈል ለኤስቲሜትድ ሴቪንግ 520 ብር ይመጣል። በዚህ መሰረት 82.2% ይሆናል ማለት ነው። 82.2% ማለት ፐርሰንቴጅ ኦፍ አክቹዋል ሴቪንግ አጌንስት ኤስቲሜትድ ሴቪንግ ማለት ነው። ኤስቲሜትዱ እንደ ቤዝ ውስጥ ነው። ኤስቲሜት ካረግነው ሴቪንግ የአክቹዋል ሴቪንጉ 82.2% ማሳተናል ማለት ነው። ቀጥሎ ፐርሰንቴጅ ኦፍ አክቹዋል ሴቪንግ አጌንስት ኤስቲሜትድ ሴቪንግ 82.2% መጥቷል። አቶ ጉክሳ deposited money in bank and has a capital of bill 125,250 on December 31, 2017, and the bank allows interest rate of 5% annually. አቶ ጉክሳ 125,250 ብር በዲሴምበር 31 ቀኑን በደንብ እዩት 2017 ላይ ያን ያህል ብር አላቸው። 125,250 ብር አላቸው። ባንኩ በአመት የ5% ወለድ ይፈቅደዋል። ታስክ 4 calculate the amount of Ato Guksas deposited before 1 year January 1, 2017 ወደ ኋላ ሄደው ያላቸው ፕሪንሲፓል ማለት ነው የጠየቀን ማለት ነው። ፕሪንሲፓል ማለት ነው እዛ ጋር የተሰጠን የመቼ ነው? የዲሴምበር 31 ነው። የተጠየቅነው ግን ወደ ኋላ አንድ አመት ሄደን በጃንዋሪ 2007 ላይ አቶ ጉክሳ ዲፖዚታቸው ስንት ነበር ተባለ። ይሄን ለመስራት እንግዲህ የፕሬዘንት ቫልዩ እና ፊውቸር ቫልዩ ፎርሙላዎች ተጠቅመን እናገኘው ማለት ነው። በዚህ መሰረት 125,250 ብሩ ፊውቸር ቫልዩ ነው የሚለው ምክንያቱም ኦልሬዲ አሁን ያላቸው ገንዘብ ስለሆነ ማለት ነው። ሬቱ ሬት ኦፍ ኢንተረስት 5% ነው።
አንድ አመት ነው ጊዜው የተጠየቅነው ፕሬዘንት ቫልዩ ስለዚህ present value is equal to future value over 1 plus rate times time በሚለው ፎርሙላ ነው የምንሰራው ማለት ነው። በዚህ መሰረት present value ለመስራት future value 125250 ነው ሲካፈል 1 ሲደመር ሬቱ 5% ነው 0.05 ማለት ነው። ሲባዛ 1 ሪፕሬዘንት የሚያደርገው 1 year ታይም ሪፕሬዘንት የሚያደርገው ማለት ነው። በዚህ መሰረት ያው 125250 ሲካፈል 1.05 ይመጣል። ፕሬዘንት ቫልዩ 119285 ከ71 ሳንቲም ማለት ነው። በሌላ አባባል ምንድነው አቶ ጉግሳ የዛሬ ከአንድ አመት በፊት 119285 ብር ከ71 ሳንቲም ነበራቸው ማለት ነው። Task 46 calculate the amount of interest income at the end of December 13, 2017 በሁለት አይነት መልኩ ነው ኢንተረስቱን የምንሰራው። በሁለት አይነት መልኩ ማለት ያው መልሱ አንድ አይነት ነው። የመጀመሪያው ቀጥታ የኢንተረስትን ፎርሙላ በመጠቀም የምንሰራው ነው። ኢንተረስት is equal to principal times rate times time የሚለው ነው። ፕሪንሲፓል ማለት መጀመሪያው አመት ላይ አቶ ጉግሳ ባንክ ቤት ያስቀመጡት የብር መጠን ነው። ምንም ወለድ ሳይኖር በፊት ያው ፕሬዘንት ቫልዩ ብለን የሰራ ነው ማለት ነው። 119285 ከ71 ሳንቲም ሲሆን ሬት ደግሞ 5% ነው 0.05 ሲባዛ 1 ማለት 1 year ነው። ስለዚህ እነኚህ ሶስቱ ስናባዛ 5964 ብር ከ28 ሳንቲም ይመጣል ማለት ነው ኢንተረስቱ። ወይንም በሌላ አባባል ኢንተረስት is equal to future value minus present value ማለት ነው። future value ተሰጥቶናል ኦልሬዲ። future value ማለት በዲሴምበር 31 ላይ አቶ ጉግሳ ያላቸው ካፒታል መጠን ነው። ያ 125250 ሲሆን ሲቀነስ present value ማለት ደግሞ መጀመሪያ ያስቀመጡት ብር ነው 119285 ከ71 ሳንቲም 5964 ከ28 ሳንቲም በሁለቱም መልሱ ያው ነው ማለት ነው። ፕሮጀክት 5 የመጨረሻው ፕሮጀክት ነው። develop business practice project description Ato Desalegn wants to develop a business plan to start a bakery business with a capital of 75,000 and he has 10,000 only in his bank account. He expected monthly income of 15,000 in order to fulfill his financial requirements. He borrowed the deficit amount from his bank with an interest rate of 12%, 2 years that will be paid yearly with equal installments. ፕሮጀክት ዲስክሪፕሽኑ ላይ እንደተጠቀሰው አቶ ደሳለኝ ቢዝነስ መስራት ይፈልጋሉ። ቢዝነሳቸውን ለመስራት 75000 ብር ያስፈልጋቸዋል። እሳቸው ግን 10000 ብር ብቻ ነው ያላቸው። ስለዚህ ቀሪውን ከባንክ ይበደራሉ። ቢዝነሱን በሚጀምሩበት ጊዜ በየወሩ 15000 ብር ገቢ ይገኛል ብለው ይገምታሉ። ስለዚህ ቀሪው መጠን ከ75000 ብር ከሚያስፈልጋቸው ውስጥ 10000 ብር ብቻ ስላላቸው 65000ውን ከባንክ በ2 አመት በ12% ወለድ ክፍያው ደግሞ በ2 አመት የሚጠናቀቅና በኢኳል ኢንስቶልመንት በእኩል ክፍያ የሚጠናቀቅ ነው የሚገልጸው ማለት ነው። ታስክ 5:1 what is the amount of principal and interest repayment for the first year የሚለው የተጠየቅነው የፈርስት ይርን ብቻ ስለሆነ የፈርስት ይር ነው የሚሰራው። የሚከፈለው ግን ለ2 አመት ነው። ለመጀመሪያው መልስ ሊሆን የሚችለው amount of principal and interest repayment for the first year ይላል። በመጀመሪያ ደረጃ ስንት ብር ነው የሚበደረው የሚለው ነው። ፕሮጀክቱን ለመስራት የሚያስፈልገው የካፒታል መጠን 75000 ነው። የሚበደረው መጠን ማለት ዴፊሲት አማውንት ነው። ዴፊሲት አማውንት ማለት 75000 ብር ያስፈልገዋል። 10000 ብር አለው። ስለዚህ 65000 ዴፊሲት አማውንት ወይንም ከባንኩ የሚበደረው የገንዘብ መጠን ማለት ነው። ፈርስት ኢንስቶልመንት አማውንት ስንሰራ 65000 ብር ነው ከባንክ ተበደረው በሁለት አመት ስለሚከፈል የመጀመሪያው አመት 32500 ነው። ይሄ ፕሪንሲፓል የምንለው ነው። ኢንስቶልመንት ኢንትረስት ወለዱ ደግሞ
65,000 ብር ነው። ፕሪንሲፓሉ ሬቱ 12% ነው። በአንድ አመት ነው 7,800 ብር ነው። ስለዚህ አውትስታንዲንግ ባላንስ ወለዱ 7,800 ነው። አውትስታንዲንግ ባላንስ የሚለው ደግሞ ቀሪው ማለት ነው 65,000 ብር አጠቃላይ የተበደረው ነው። 32,500 ብር በአንደኛው አመት የሚከፍለው ሲሆን የመጀመሪያው አመት ላይ የሚከፍለው ቀሪ መጠንም ያው 32,500 ነው። ሁለት አመት በመሆኑ ምክንያት ማለት ነው። በዚህ መሰረት amount of interest repayment for the first year ለሚለው 7,800 ብር በመጀመሪያ አመት የሚከፍለው የወለድ መጠን ማለት ነው። እዛ ጋር ሰርተናል። amount of principal repayment የሚለው ደግሞ ፕሪንሲፓል 32,500 ነው። 65,000 ብር አጠቃላዩን ለሁለት የመጀመሪያ አመት ላይ ለሁለት ስንከፍለው 32,500 ነው ማለት ነው። በዚህ መሰረት የተጠየቅነው amount of principal and interest repayment አንድ ላይ ስለሆነ የመጀመሪያው አመት ማለት ነው። ፕሪንሲፓሉ 32,500 ወለዱ 7,800 አንድ ላይ ስንደምረው 40,300 amount of principal and interest repayment for the first year ነው። Task 5.2 what is the amount of outstanding principal balance at the end of the first year? በመጀመሪያ አመት መጨረሻ ላይ ዋናው ማለት ነው ከዋናው ብድር ሳይከፈል የሚቀረው መጠን ስንት ነው? amount of outstanding principal ማለት ሙሉ መጠን 65,000 ብር ነው። ይሄ ፕሪንሲፓል የሚለው ነው። 32,500 ብር በመጀመሪያው አመት ላይ ስለተከፈለ የሚቀረን የሚቀጥለው አመት ላይ 32,500 ብር ነው ማለት ነው። ታስክ 5.3 determine the estimated rate of return ይላል። estimated rate of return ለመጠቀም ፎርሙላውን የምንጠቀመው estimated rate of return is equal to estimated profit divided by total capital ነው። estimated profit ማለት በየወሩ ከቢዝነሱ ላይ አገኛለሁ ኤክስፔክትድ ብሎ የሚጠብቀው 15,000 ብር ነው። መጀመሪያ ፕሮብሌም ላይ ተገልጿል። ቶታል ካፒታል 75,000 ነው። 15,000 በ75,000 ስናካፍል 0.2 ይመጣል። 0.2 ማለት ደግሞ 20% ማለት ነው። ስለዚህ estimated rate of return is 20% ማለት ነው። ስለዚህ በዛሬው ዕለት ለሌቭል 2 ቤዚክ አካውንት ወርክስ ያዘጋጀነው ፕሮጀክቶች ጨርሰናል። ስላዳመጣችሁን ወይም ስለተከታተላችሁን በጣም እናመሰግናለን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ጊዜ ደግሞ የሌቭል 3 የሲኦሲ ፕሮጀክቶችን እናቀርብላችኋለን። እናመሰግናለን።